ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአብነት ትምህርት ቤት ለቅድስት ቤተክርስቲያን መሰረት ነው በሚል መሪ ቃል ለሁለት ተከታታይ ቀናት ሲካሄድ የነበረው የውይይትና የምክክር ጉባኤ ተጠናቀቀ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ትምህርትና ስልጠና መምሪያ አዘጋጅነት ጽርሐ ተዋሕዶ አዳራሽ ሲካሄድ በነበረው መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖትና በርካታ ብፁዓን ሊቃነ ጳጳሳት በተገኙበት የጋራ የሆነ አቋም መግለጫ በማውጣት ረጅም ጊዜ ላገለገሉና ጉባኤ ቤት ላላቸው መምህራን ሽልማት በመስጠት የውይይትና የምክክር ጉባኤው ተጠናቋል። የጉራራ ምስራቀ ጻይ ቅዱስ ኪዳነ ምሕረት እና ቅዱስ ገብርኤል ቤተክርስቲያን ያስገነባውን ሁለገብ ህንጻ ብፁዕ አቡነ ሄኖክ በተገኙበት አስመርቋል። በአዲስ አበባ ሀገረ ስብከት በየካና ለሚኩራ ክፍላተ ከተማ ቤተ ክህነት የጉራራ ምስራቀ ጻይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ያስገነባውን ለመጠለያና ልዩ ልዩ አገልግሎት ሰጪ ሱቆችን ያካተተ ህንጻ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ቡራኬ ተመርቆ ለአገልግሎት ክፍት ሆኗል። በስነ ስርዓቱ መልአከ ምሕረት ዘካርያስ አዲስ የየካና ለሚኩራ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅን ጨምሮ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ካህናትና ምእመናን ተገኝተዋል። የደብሩ ሰበካ መንፈሳዊ አስተዳደር ጉባኤ በቀጣይ ለሚያሰራው ባለሶስት ወለል ህንጻ በብፁዕነታቸው የመሰረተ ድንጋይ አኑረዋል። በዕለቱ የቤተ ክርስቲያኗ ቅዳሴ ቤት መታሰቢያ የተከበረ ሲሆን ታቦታተ ሕጉ ከመንበራቸው በመውጣት ህዝበ ክርስቲያኑን ባርከዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙሃን አገልግሎት ድርጅት ነው። የምስራቅ ጎጃም ሀገረ ስብከት የአዳሪ የአንድምታ ትርጓሜ ጉባኤ ቤት ከዓመታት በኋላ አገልግሎት ጀመረ። የብሉያትና የሐዲሳት ትርጓሜ መጻሕፍት ጉባኤ ቤት ከ19ኙ ወረዳዎች የተመረጡ አዳሪ ደቀ መዛሙርትን ተቀብሎ የተቋረጠውን ጉባኤ ጀምረዋል። በዕለቱም ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ጸሎትና አባታዊ መመሪያ ሰጥተዋል። ከዚህ ቀደም በሀገረ ስብከቱ ስር የተቋቋመውና ከ1996 ዓ.ም ጀምሮ ብዙ መምህራንን ያፈራ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ጀምሮ ጉባኤ ቤቱ በሚፈለገው መጠን ስራውን ለመስራት አለመቻሉ ዋና ችግር ለደቀ መዛሙርቱ ቋሚ ድጋፍ የሚያደርግ አካል ባለመኖሩ መሆኑ ተገልጿል። ችግሩን ለመቅረፍ በብፁዕ አቡነ ዲዮናስዮስ አሳሳቢነት በጀርመን የዱስልዶርፍ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ያሉ ምዕመናን ከ500,000 ብር በላይ ድጋፍ አድርገዋል። ወደፊትም ድጋፍ ለማድረግ ቃል በመግባታቸው ቤተ ጉባኤው እንደገና የመማር ማስተማር ስራውን ከየወረዳው የተመረጡትን ደቀ መዛሙርትን በመቀበል የማስተማር ስራውን ጀምረዋል። በተደረገው የጉባኤ ቤት ማስጀመሪያ መርሃ ግብር ላይ የሀገረ ስብከቱ ስራ አስኪያጅ፣ የየክፍል ኃላፊዎችና የአድባራትና ገዳማት አስተዳዳሪዎች ተገኝተዋል። ብፁዕነታቸውን ባስተላለፉት መልእክት ደቀ መዛሙርቱ ትምህርታቸውን በተገቢው መንገድ እንዲከታተሉና ለቤተ ክርስቲያናቸው ተስፋ እንዲሆኑም አሳስበዋል። ቤተ ጉባኤውም እንደገና ተጠናክሮ እንዲቀጥል ድጋፍ ያደረጉትንና ወደፊት ለመደገፍ ቃል የገቡትን የጀርመንና አካባቢው የዱስልዶርፍ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ ሊቀ ሕሩያን ቤዛ መንግስቱንና የአጥቢያውን ምዕመናን አመስግነዋል። ዘገባው የማህበረ ቅዱሳን ደብረ ማርቆስ ማዕከል ሚዲያ ክፍል ነው። ተደራሽነት ያለው የህዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የህዝብ ግንኙነት ዋና ክፍል ኃላፊዎች እየተሰጠ ያለው ስልጠና በመካሄድ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ ተደራሽነት ያለው የህዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የህዝብ ግንኙነት ዋና ኃላፊዎች የሁለተኛ ቀን ስልጠና በህዝብ ግንኙነት ምንነት፣ አሰራር፣ አደረጃጀትና በኦርቶዶክሳዊ ማህበራዊ ሚዲያዎች አጠቃቀም ዙሪያ እየተሰጠ ነው። በዘርፉ ከፍተኛ የትምህርት ዝግጅትና የስራ ልምድ ባላቸው መምህራን እየተሰጠ ያለው ስልጠና በቡድን ውይይት ዳብሮ የጋራ ውይይት እየተደረገበት የሚገኝ ሲሆን በማጠቃለያም በመምሪያው ዋና ኃላፊም የማጠቃለያ መልእክትና የስራ መመሪያ የሚሰጥ ሲሆን የመምሪያውንና የአህጉረ ስብከትን የህዝብ ግንኙነት በማስተሳሰር ወጥ፣ ተቋማዊና ታማኒነት ያለው የመረጃ ፍሰት የሚፈጠርበት ስርዓት እንዲዘረጋ ያደርጋል።
ስልጣናው በነገው ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት ለአሰልጣኞችና በስልጠናው ላይ ለተሳተፉ የአህጉረ ስብከት የህዝብ ግንኙነት ዋና ክፍል ኃላፊዎች የተዘጋጀላቸውን የምስክር ወረቀት ሰጥተው አባታዊ መልእክት፣ ቃለ በረከትና ቃለ ምዕዳን ካስተላለፉ በኋላ የስልጠናው መርሃ ግብር ይጠናቀቃል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎቻችን በዚህ ተጠናቀቁ።